ሰላም ጤና ይስጥልኝ ውድ የቻናላችን ተከታታዮች፣ ይህ ደሪታ ቴክ ሶሉሽን ነው። በዛሬው ፕሮግራማችን ኮምፒውተራችን ስሎ የሚሆንባቸው የሚንቀራፈፍባቸውን ዋና ዋና ምክንያቶች ከነመፍትሄዎቻቸው ይዤላችሁ ቀርቤያለሁ። እንደምትወዱት ተስፋ አድርጋለሁ። ለቻናላችን አዲስ የሆናችሁ ሰብስክራይብ በማድረግ ቤተሰብ እንድትሆኑ እንጠይቃለን። አብረን እንቆይ። እንግዲህ ኮምፒውተራችን ስሎ ከሚሆንባቸው ምክንያቶች የመጀመሪያውና ዋነኛው ስታርታፕ ፕሮግራሞች ወይም ደግሞ ባክግራውንድ ላይ እኛ ሳንፈልጋቸው እኛ ሳናዛቸው አውቶማቲካሊ ረን የሚያደርጉ ፕሮግራሞች ይጠቀሳሉ። ፕላስ ስታርታፕ ላይ ኮምፒውተሩ ሲነሳ አብሮም የሚነሱ አፕሊኬሽኖች አሉ። እነሱን ዲሴብል ማድረግ ያስፈልጋል፣ ወይም ደግሞ ስታርታፕ ፎልደር አለ፣ እዛ ስታርታፕ ፎልደር ላይ ሄደን ሪሙቭ ማድረግ ያስፈልጋል ማለት ነው። በተለይ ኮምፒውተራችን ሲነሳ ዩዘርኔምና ፓስወርድ ከሰጠነው በኋላ ድንዝዝ ብሎ ለተወሰኑ ደቂቃዎች የሚቆይ ከሆነ ስታርታፕ ፕሮግራሞችን መጠርጠር ያስፈልጋል ማለት ነው። ስለዚህ እነኚህን ስታርታፕ ፕሮግራሞችን ወይም ደግሞ ባክግራውንድ ላይ ረን እያደረጉ ያሉ ፕሮግራሞች ወይም የማንፈልጋቸውን ፕሮግራሞች ዲሴብል ለማድረግ ለማስቆም ታስክ ባር ላይ ራይት ክሊክ እናደርግና ታስክ ማኔጀር እንመርጣለን። ታስክ ማኔጀርን ከከፈትን በኋላ እንደዚህ አይነት ዊንዶ ይሰጠናል። እዚህ ጋር ፈልገን የከፈትናቸው ፕሮግራሞችም ዊንዶውስ በራሱ ረን የሚያደርጋቸው ፕሮግራሞችም በራሳቸው ደግሞ አንዳንዴ አውቶማቲካሊ ተነስተው ረን የሚያደርጉ ፕሮግራሞች አሉ። ስለዚህ ከዚህ ውስጥ አሁን ላይ የማያስፈልጉንን እያየን እንደየሪሶርስ ኮንሰምፕሽናቸው እያንዳንዱ ሪሶርስ ኮንሰምፕሽን ከጎኑ ተቀምጧል። ስለዚህ እንደየሪሶርስ ኮንሰምፕሽናቸው እያየን ራይት ክሊክ በማድረግ የማንፈልጋቸውን ማስቆም እንችላለን። ራይት ክሊክ እያደረግን እንደ ታስክ ስንለው ያስቆማቸዋል። ዩዜጃችንም እንደዛው ይቀንሳል ማለት ነው። ከዚህ በተጨማሪ ስታርታፕ ይሄ ኮምፒውተሩ ሲነሳ አብሮ የሚነሱ ፕሮግራሞች ያልኳቸውንም እዚሁ ፔጅ ላይ ሆነን ስታርታፕ የምትለዋን ክሊክ እናደርጋለን። ከዛ በኋላ እነኚህ ኢነብል የተደረጉት ኮምፒውተራችን ሲነሳ አብሮ የሚነሱ ፕሮግራሞች ናቸው ማለት ነው። ስለዚህ እያየን የማንፈልጋቸውን ራይት ክሊክ እያደረግን ዲሴብል ማድረግ ይገባናል ማለት ነው። በተለይ እነኚህ ስታርታፕ ኢምፓክታቸው ሀይ ሀይ የሆኑትን ቅድሚያ ብንሰጥና ዲሴብል ብናደርግ እየተሻለ ነው ማለት ነው። እዚህ በተጨማሪ እኛ ሳናዛቸው ከጀርባ ረን የሚያደርጉ አፕሊኬሽኖችን ዲሴብል ለማድረግ ምንድን ነው የምናደርገው? እዚህ ስታርት ላይ ክሊክ እናደርግና ሴቲንግስ የምትለዋ ጋ ክሊክ እናደርጋለን። ሴቲንግስ የምትለዋን ክሊክ አደረግን በኋላ እዚህ ፕራይቬሲ የሚለው ላይ ክሊክ እናደርጋለን። ከዛም ትንሽ ወደታች ስክሮል እናደርግና ወደታች ወረድ ብለን ባክግራውንድ አፕስ የሚላለ እሱ ላይ ክሊክ እናደርጋለን። ከዛ በኋላ ባክግራውንድ አፕስ የሚለውን ኦፍ ማድረግ እንችላለን ጠቅላላ እንደምታዩት በሙሉ ኦፍ አደረጋቸው፣ ማንፈልጋቸው ከሆነ ሁሉንም ማለት ነው። ወይም ደግሞ ባክግራውንድ አፕስ የሚለውን ኦን አድርገን የማንፈልጋቸውን ከዚህ ውስጥ እየመረጥን ኦፍ ማድረግ እንችላለን ማለት ነው። ይህን ማድረጋችን አንደኛ ስፔስ ሴቭ እናደርጋለን፣ ኮምፒውተራችን ፐርፎርማንሱ ይጨምራል። ሌላኛው ኮምፒውተራችን ስሎ እንዲሆን ከሚያደርጉት ምክንያቶች ውስጥ በርካታ ብራውዘር ታቦችን ከፍቶ መጠቀም ነው። እያንዳንዱ ብራውዘር ኢንተርኔት ብራውዝ በምናደርግ ሰዓት ብዙ ታቦችን ከፍተን እንድንጠቀም እድል ይሰጡናል። ስለዚህ እነኚህን ብራውዘሮች ከፍተን በምንጠቀምበት ሰዓት በጣም ብዙ ታቦችን ከፍተን የምንጠቀም ከሆነ እያንዳንዳቸው ታቦች ደግሞ የራሳቸው የሆነ ሲፒዩ ታይም እና ሚሞሪ ስፔስ ስለሚፈልጉ ታቦቹ በጣም በብዙ ቁጥር ኮምፒውተራችን ላይ ጫና እየፈጠሩ ይሄዳሉ ማለት ነው። ስለዚህ እንደዛ እንዳይሆን ጊዜው የማንፈልጋቸውን ታቦች ክሎዝ እያደረግን መሄድ፣ ምናልባት እንኳን ሊንኩ ይጠፋብናል ብለን የምናስብ ከሆነ ቡክማርክ አድርገን መያዝ። ለምሳሌ አሁን ፋየርፎክስ ብራውዘር ነው የምጠቀመው። እዚህ ፋየርፎክስ ብራውዘር ላይ ቡክማርክ ማድረግ ብፈልግ ወይም ደግሞ ሊንኩን ለሌላ ጊዜ በኋላ ስፈልገው ከፍቼ ማግኘት እንድችል ቡክማርክ አድርግልኝ ብዬ ታቡን መዝጋት እችላለሁ ማለት ነው። እዚህ ጋር ጠጋ ስታደርጓት ወደዚህ ወደ ኮከብ ምልክቷ ቡክማርክ ዚስ ፔጅ ይላል። ክሊክ ሳደርገው ቡክማርክ ሴቭ እንዳደረግ እዚህ ጋር እንደዚህ ያመጣልኛል። ይህንን የምፈልገውን ስም ሰጠውና ሴቭ አድርገዋለሁ ማለት ነው። በኋላ ላይ ከፈለግኩ ሊንኩን ማርክ ካረኩ በኋላ ይህንን ሄጄ ማግኘት እችላለሁ ማለት ነው። ታቡን መዝጋት እችላለሁ። ብራውዘር ታቦች ብቻ ሳይሆኑ በርካታ ብራውዘር ፔጆችንም እንደዚሁ ከፍቶ መጠቀምም የራሱ የሆነ ጫና አለው ኮምፒውተራችን ላይ ማለት ነው። ስለዚህ እነሱን ባናድርግ ይመከራል ማለት ነው። ከዚህ በተጨማሪ በሶስተኛነት እንግዲህ ኮምፒውተራችንን ስሎ ሊያደርጉብን ከሚችሉ ምክንያቶች ውስጥ የሚጠቀሰው በጣም ብዙ ፕሮግራሞችን አንድ ላይ ረን ማድረግ ነው።
በተለይ እነኚህ ከፍተኛ የሲፒዩ ታይም የሚፈልጉ ወይም ደግሞ ሜሞሪ ስፔስ ከፍተኛ ሜሞሪ ስፔስ የሚፈልጉ ፕሮግራሞችን እንደ ትልልቅ ቪዲዮ ኤዲቲንግ ሶፍትዌሮች፣ ኢሜጅ ኤዲቲንግ ሶፍትዌሮች፣ ሌሎች የሪካርዲንግ ሶፍትዌሮችን ከፍተን እየተጠቀምን ከሆነ በእነሱ ላይ ሌላ ፕሮግራም ባንጨምር ወይም ደግሞ እነሱንም ቢሆን በርከት ያሉ ፕሮግራሞችን አንድ ላይ ባንጠቀም ከነሱ ጋር ሌሎች ፕሮግራሞችን ደርበን ባንጠቀም እርግጥ ነው ኮምፒውተር መንገዛው መልቲታስክ ለማድረግ ነው ብዙ ታስኮችን በአንዴ እንዲሰራልን ለማድረግ ነው ነገር ግን ኦቨርሎድ ምናደርገው ከሆነ ተንቀራፎ ምንፈልገው ነገር ላንሰራበት እንችላለን ማለት ነው ስለዚህ በተቻለ መጠን ሪሶርስ ኢንቴንሲቭ የሆኑ አፕሊኬሽኖችን ወይም ፕሮግራሞችን በመንጠቀም ሰዓት በተናጠል ቢሆን ሌላኛው ለኮምፒውተራችን መንቀራፈፍ ወይም ደግሞ ለኮምፒውተራችን ስፒድ ማጣት መዘግየት ምክንያት ሊሆን የሚችለው ሃርድ ዲስክ ነው የሃርድ ዲስክ ስፔስ ማጣት ወይም ደግሞ ሃርድ ዲስኩ ከመጠን በላይ መሙላት ሙሉ መሆን ነው ማለት ነው በተለይ ፕራይመሪ ፓርቲሽን የምንለው ይሄ ኦፕሬቲንግ ሲስተሙ የተጫነበት የሃርድ ዲስክ ፓርቲሽን እሱ ላይ በቂ ስፔስ የግድ ሊኖረን ይገባል ማለት ነው ብዙ ጊዜ ከ15 እስከ 20% ፍሪ ስፔስ ሊኖረን ይገባል ነው የሚባለው ያ ማለት ምንድነው 100 ጂቢ ሃርድ ዲስክ አለን ቢያንስ ከ15 እስከ 20 ጂቢ ያላነሰ ስፔስ ቢኖረን ጥሩ ነው ስለዚህ ሃርድ ዲስካችን ፍሪ ስፔስ እንዲያገኝ የተለያዩ መንገዶችን ልንከተል እንችላለን የመጀመሪያው ዲስክሊናፕ ልናደርግ እንችላለን ቴምፖራሪ ፋይሎችን ክሊር እናደርጋለን በሌላ ዩዘር ፕሮፋይል የተቀመጡ ፋይሎች ካሉ እነሱን ክሊር እናደርጋለን ከዚህ በተጨማሪ ሪሳይክል ቢን ላይ ያስቀመጥናቸው ፋይሎች ለምሳሌ እዚህ ጋር ሪሳይክል ቢን አለ ፋይሎችን ዲሊት ስናደርግ ሺፍት ዲሊት ካላደረግን በስተቀር ሪሳይክል ቢን ላይ ነው እንደዚህ የሚገቡት ስለዚህ ዝም ብለን ዲሊት ካደረግን ቀጥታ ሪሳይክል ቢን ላይ ይገባል ሪሳይክል ቢን ላይ ተቀመጠ ማለት ካር ዲስኩ ላይ ጠፍቷል ማለት አይደለም ስለዚህ እዚህ ሪሳይክል ቢን ውስጥ ሄደን ራይት ክሊክ አድርገን ዲሊት ማድረግ ይኖርብናል ወይም ደግሞ ኢምፒቲ ሪሳይክል ቢን ማድረግ ይኖርብናል ማለት ነው ሌላው የዊንዶውስ ዲስክ ክሊናፕ ዩቲሊቲ አለ እሱን ልንጠቀም እንችላለን ዲስክ ክሊናፕ ቱልን ለመጠቀም እዚህ ስታርት ላይ ዲስፒሲ ብለን እንጻፍና ዲስፒሲ ብለን ዲስፒሲን ከከፈትነው በኋላ የምንፈልገው ፓርቲሽን ላይ ራይት ክሊክ አድርገን ፕሮፐርቲስ ከዛ ጀነራል ታብ ላይ ክሊክ አድርገን በኋላ ዲስክ ክሊናፕ የሚለውን ክሊክ እናደርጋለን ከዛ ይካድርጎ አላስፈላጊ ናቸው ብሎ የሚያስባቸው ፋይሎች ካሉ በዚህ መልኩ ሊስት ያደርግልናል የምንፈልጋቸውን እንዲጠፉ የምንፈልጋቸውን ቼክ ያደረግን ዲሊት ማድረግ ወይም ደግሞ ማጥፋት እንችላለን ማለት ነው ከነኚህ በተጨማሪ ሲስተም ፋይሎችንም ጨምሮ እንዲያጠፋልን ስንፈልግ እቺ ክሊን አፕ ሲስተም ፋይልስ የምትለውን እንጨምርበታለን ቼክ ያደርግና ያመጣል ማለት ነው ቼክ አድርጎ ከጨረሰ ያሳየናል ሊጠፉ የሚችሉ የሲስተም ፋይሎችንም የዩዘር ክሬት የተደረጉ ቴምፖራሪ ፋይሎችንም ካሉ እንደዚሁ ያሳየናል የምንፈልጋቸውን ቲክ እያደረግን ክሊን ማድረግ ብዙ ስፔስ ያስገኝልናል ማለት ነው እዚህ ጋር እንደምታዩት 5 ጂቢ ዊንዶውስ አፕዴት ሲያደርግ ያስቀመጠው ቴምፖራሪ ፋይል ነው ስለዚህ እሱን ቼክ እናደርጋለን የምንፈልጋቸውን እንደዚህ ቼክ እያደረግን ክሊን እናደርጋለን ከዚህ በተጨማሪ ኮምፒውተራችንን የተለያየ ሰው የሚጠቀምበት ከሆነ ያንዳንዱ ዩዘር የራሱ ፕሮፋይል አለው የራሱ ፕራይቬት ኤሪያ አለው ፋይል የሚያስቀምጥበት ሌሎች ዩዘሮች በየራሳቸው ዩዘር ኔም እና ፓስወርድ ገብተው ኮምፒውተራችን ላይ የሚጠቀሙ ከሆነ እዛ ላይ የራሱ ኤሪያ ላይ ፋይል አስቀምጠው ከሆነ ኮምፒውተራችንን ሲጠቀም የነበረው ሰው በራሱ ፕሮፋይል ፎልደር ላይ ካልገባ ላይታየን ይችላል ስለዚህ እዛ ላይም ሄደን ትልልቅ ፋይሎች ካሉ ቼክ ማድረግ ይጠቅመናል እሱን ለማየት ምንድነው የምናደርገው Windows C drive ላይ ኦፕሬቲንግ ሲስተም የተጫነበት ላይ ሄደን እዚ ዩዘርስ ላይ እንገባለን ከዛ እዚ ጋር እንደምታዩት ደሬ አድሚኒስትሬተር የሚል አለ እዚ ደሬ የሚለው ፎልደር ላይ ገብቼ ዴስክቶፕ ላይ ሊሆን ይችላል ዳውንሎድስ ሊሆን ይችላል ፒክቸር አስቀምጠው ሊሆን ይችላል ነኝ ክሊን ማድረግ ተጨማሪ ስፔስ እንድናገኝ ይረዳናል ማለት ነው እዚው ተጨማሪ ኮምፒውተሩ ብዙ ጊዜ ዲስኩ ሙሉ በሚሆንበት ሰዓት ሪስታርት ማድረግን በራሱ መፍትሄ ሊሰጠን ይችላል ማለት ነው ምክንያቱም ሪስታርት በሚያደርግበት ሰዓት ክሊር የሚያደርጋቸው ወይም ሪሙቭ የሚያደርጋቸው ቴምፖራሪ ፋይሎች አሉት ቴምፖራሪ ፋይሎችን ማኑዋሊ ራሳችን ማጥፋት ስንፈልግ ደግሞ ምንድነው የምናደርገው እዚህ ስታርት ላይ ፐርሰንት ቴምፕ ፐርሰንት ብለን እንጽፍና ፎልደር እዚህ ጋር ያመጣልናል ስፓን ክሊክ ስናደርጋት እዛ ውስጥ ያሉት ቴምፖራሪ ፋይሎች ያሳየናል ማለት ነው ሰሌክት እናደርግና እንደዚህ ሁሉንም ሰሌክት እናደርጋቸውና ዲሊት ስንል መጥፋት የሚችሉትን ያጠፋል መጥፋት የማይችሉትን ደግሞ እንደዚህ ይነግረናል ስለዚህ ጥፋት አይችሉም ብሎ የሚነግረንን ቼክ እናደርግና ስኪፕ እንለዋለን ማለት ነው መጥፋት የሚችሉትን ራሱ ሪሙቭ ያደርግልናል ስለዚህ ቴምፖራሪ ፋይሎችን እዚህ መልኩ ሪሙቭ ማድረግ እንችላለን ማለት ነው
ከዊንዶውስ ቢልቲን ቱሎች በተጨማሪ የተለያዩ ሰርድ ፓርቲ አፕሊኬሽኖች አሉ። ዲስክ ስፔስ ክሊን ለማድረግ የሚጠቅሙን ሰርድ ፓርቲ አፕሊኬሽኖች አሉ። በጣም ብዙ መጥቀስ እንችላለን። ለምሳሌ ሲ ክሊነር የሚባል አለ፣ ዋይዝ ዲስክ ክሊነር የሚባል አለ፣ ቶታል ፒሲ ክሊነር እና ሌሎችን በጣም ብዙ ለንዘረዘር እንችላለን። እነኚህን ሰርድ ፓርቲ አፕሊኬሽኖች ዳውንሎድ አድርገን የምንጭናቸው ናቸው። እነሱን ዳውንሎድ አድርገን በመጫንም ኮምፒውተራችን ላይ ብዙ ፍሪ ስፔስ ማግኘት እንደነችል ስለሚረዱን እነሱንም ተጠቅመን ለኮምፒውተራችን ብዙ ፍሪ ስፔስ ማስገኘት ይጠበቅብናል ማለት ነው። ሌላኛው ለኮምፒውተራችን መንቀራፈፍ ወይም ደግሞ ለኮምፒውተራችን ፍጥነት ማጣት መዘግየት ምክንያት የሚሆነው ራም ነው። በቂ ራም ያለመኖር ኮምፒውተራችን በቂ ራም ሳይኖረው ሲቀር መንቀራፈፍ ይጀምራል፣ ስሎ ይሆናል ማለት ነው። ስለዚህ እንዳስፈላጊነቱ እና ኮምፒውተሩ ላይ እንደምንሰራው ስራ በቂ ራም ማግኘት ይኖርብናል ማለት ነው። ራምን አፕግሬድ ለማድረግ የሲስተማችን ታይፕ ወሳኝነት አለው። 32 እና 64 ቢት የሚባል የፕሮሰሰር አርክቴክቸር አለ። እንዲሁም የኦፕሬቲንግ ሲስተሙም አርክቴክቸር 32 ቢት ወይም ደግሞ 64 ቢት ሊሆን ይችላል ማለት ነው። ስለዚህ 32 ከሆነ ከ4 ጂቢ ራም በላይ መጠቀም አንችልም። ሃርድዌሩን ብንከተው እንኳን ሰፖርት አያደርግልንም። 64 ቢት ከሆነ ግን ከ4 ጂቢ በላይ ብዙ ጂቢዎችን መጠቀም እንችላለን ማለት ነው። ስለዚህ ራም ሃርድዌር ከመግዛታችን በፊት ቅድሚያ የኮምፒውተራችን አርክቴክቸር ወይም ደግሞ ኦፕሬቲንግ ሲስተማችን ምን አይነት ታይፕ እንደሆነ ማወቅ ይኖርብናል ማለት ነው። ፕሮሰሰራችን ወይም ኦፕሬቲንግ ሲስተማችን 32 ቢት ነው ወይስ ደግሞ 64 ቢት ነው የሚለውን ለማየት እዚህ ስታርት ላይ ፒሲ ብለን ራይት ክሊክ አድርገን ፕሮፐርቲስ ካልነው በኋላ እዛው ጋር ያሳየናል ኦፕሬቲንግ ሲስተሙ 64 ቢት እንደሆነ ፕሮሰሰሩም እንደዚሁ 64 ቢት እንደሆነ እየነገረኝ ነው። ስለዚህ እንደዚህ ከሆነ ከ4 ጂቢ በላይ ራም አፕግሬድ ማድረግ እንችላለን ማለት ነው። ስለዚህ ወደ እርምጃ መሄድ እንችላለን። እዚህ ጋር ግን 32 ቢት ኦፕሬቲንግ ሲስተም ወይም ደግሞ 32 ቢት ፕሮሰሰር የሚለን ከሆነ 4 ጂቢ በላይ ብናስገባበትም ስለማይቀበለን ብዙ አፕግሬድ ማድረጉ አይጠቅምንም ማለት ነው። ራም ከመግዛታችን በፊት ይህንን ነገር ማየት ማስተዋል ያስፈልገናል ማለት ነው። ስለዚህ ሚኒመም ራም ካፓሲቲያችን ከ4 ጂቢ ባያንስ፣ በአሁኑ ጊዜ ከ4 ጂቢ ባያንስ ይመከራል። ሌላኛው ኮምፒውተራችን ስሎ እንዲሆን ከሚያደርጉ ምክንያቶች ውስጥ ወይም ደግሞ እንዲንቀራፈፍብን ከሚያደርጉ ምክንያቶች ውስጥ ሃርድ ዲስኩ በራሱ ችግር ሲኖርበት ወይ ኮራፕት አድርጎ ሲሆን ወይም ደግሞ ሌላ የሃርድዌር ችግር ሲኖርበት ሲያጋጥመው ብቻ በአጠቃላይ ሃርድ ዲስኩ ችግር ሲኖርበትም የኮምፒውተራችን ፐርፎርማንስ ላይ ኢምፓክት ይኖረዋል ማለት ነው። ስለዚህ ይህንን ቼክ ማድረግ ያስፈልጋል ማለት ነው። ሃርድ ዲስኩ ችግር አለበት የለበትም የሚለውን ቼክ ለማድረግ ራሱ ዊንዶውስ ሁለት ቱሎች አሉት ሃርድ ዲስካችንን ቼክ የምናደርግበት። አንደኛው ዲስክ ቼክ ዩቲሊቲ ነው፣ CHKDSK ፕላስ የዊንዶውስ GUI ቱል ዲስክ ቼክ የምናደርግበት ቱል። ስለዚህ ሁለቱን ተጠቅመን ቼክ ማድረግ እንችላለን ማለት ነው። ለምሳሌ እዚህ ጋር CHKDSK ብለን እንጽፋለን። ቼክ ዲስክ ነው። ቼክ ዲስክ የተለያዩ ኦፕሽንስ ይኖሩታል። ኤፍ ማድረግ እንችላለን ፊክስ ለማድረግ፣ ወይም ደግሞ አር ልናደርግ እንችላለን። ፊክስ ከተደረገ በኋላ ከችግሩ ሪከቨር እንዲያደርግ ስንፈልግ አር እናደርጋለን። ዝም ብለን ቼክ ዲስክን ብለውና የሚያደርገውን እናያለን። ቼክ ዲስክ ችግር ካለው ሃርድ ዲስኩ ቼክ አድርጎ ያለውን ችግር ይነግረናል ማለት ነው። ፊክስ ኦፕሽን ከሰጠነው ደግሞ ፎርዋርድ ስላሽ ኤፍ ካልነው ፊክስ ያደርጋል፣ አር ካልነው ሪከቨር ያደርጋል ማለት ነው። እዚህ ጋ ፋይል ሲስተሙን ቼክ አድርገ ኤግዛማይን እያደረገ ነው ችግሩን። አሁን ያልኳችሁ ዋርኒንግ ብሎ ፎርዋርድ ኤፍ አድርጓል፣ ምክንያቱም ፓራሜትር ኖት ስፔሲፋይድ ፎርዋርድ ኤፍ ስላልሰጣችሁኝ ሪድ ኦንሊ ብቻ ነው ቼክ ማድረግ ነው እንጂ ፊክስ ማድረግ አልችልም ነው። ስለዚህ ያንን ስፔሲፋይ እናደርግለታለን። ፎርዋርድ ስላሽ ኤፍ ስናደርግለት ችግር ካገኘ በኋላ ሪዞልቭ ማድረግ እንዲችል ሰጠ ነው ማለት ነው። አር ካረግ ነው ሪከቨር እንዲያደርግ ነው። እነኚህ ያሉትን ኦፕሽኖች በሙሉ ለማየት ቼክ ዲስክ ካልን በኋላ ፎርዋርድ ስላሽ አድርገን የጥያቄ ምልክት ስናደርግ ቼክ ዲስክ ኮማንድን ከምን አይነት ኦፕሽን ጋር ረን ማድረግ እንደምንችል እዚህ ጋር ይነግረናል። ሌላኛው ሲስተም ፋይል ቼከር ነው። SFC ፎርዋርድ ስላሽ አድርገን ስካን ናው ስንለው ሲስተም ፋይል ችግር አለበት ብሎ የሚያስብ ከሆነ ቼክ አድርጎ ሪከቨር ለማድረግ ይሞክራል። ሪዞልቭ ማድረግ ካልቻለም ይነግራችኋል ማለት ነው።
ስለዚህ በዚህ መልኩ የስ ሃርድ ዲስክ ላይ ችግር አለ ብላችሁ የምታስቡ ከሆነ እነኚህ ሁለት ኮማንዶች ቼክ ዲስክ እና SFC የሚባሉ ኮማንዶችን ልትጠቀሙ ትችላላችሁ። ከነኚህ ኮማንድ ላይኖች በተጨማሪ Windows የራሱ የሆነ GUI ቱል አለው ዲስክ ቼክ የምናረጋግጥበት ማለት ነው። ያንን ቱል ለመጠቀም እዚህ ስታርት ላይ እዚህ ስክሪፕት እንከፍተውና ዲስፒሲ የሚለውን ክሊክ አድርገን እንከፍተውና የምንፈልገው ፓርቲሽን ላይ ራይት ክሊክ አድርገን ፕሮፐርቲስ ካልን በኋላ እዚህ አይነት ዊንዶ ያመጣልናል። እዛ ላይ ቶልስ የሚለውን ክሊክ አድርገን እዚች ጋር ደር ቼኪንግ የምትባጋ ቼክ የምትባን ክሊክ እናረጋታለን ማለት ነው። ስካን ድራይቭ ብለን ስካን ማድረግ እንችላለን ማለት ነው። ያኔ ችግር ካገኘ ፊክስ ለማድረግ ይሞክራል ማለት ነው። አሁን ስካን ብለው ስካን ያደርጋል ኢሹ ካገኘ ይነግረኛል ማለት ነው። አሁን እንደምታዩት ስካን አድርጎ ጨርሷል ምንም ኤረር አላገኘሁም ብሏል። ሲንዱ ያገኘኩ እዚሁ ይነግራችኋል ማለት ነው። ስለዚህ እነኚህን የዊንዶውስ ቱሎች በመጠቀም ሃርድ ዲስካችሁ ላይ ችግር ካለ ስካን ማድረግ ትችላላችሁ። ከዚህ በተጨማሪ ሰርድ ፓርቲ ቱሎችም አሉ ዳውንሎድ አድርገን መጫን የምንችላቸው። ለምሳሌ HDD ስካን የሚባል አለ ዳውንሎድ አድርጋችሁ ልትጭኑት ትችላላችሁ። HDTwin የሚባል አለ ዲስክ ቼክ አፕ የሚባል አለ እና በጣም ብዙ ቱሎችን መጥቀስ እንችላለን። ቼክ እያደረጋችሁ የተሻለውን ልትጠቀሙበት ትችላላችሁ ማለት ነው። ስለዚህ የኮምፒውተራችን ሃርድ ዲስክ ለኮምፒውተራችን መንቀራፈፍ ምክንያት ሆኖ ከሆነ በዚህ ሶሉሽን ልናገኝ እንችላለን ማለት ነው። ሌላኛውና በሰባተኛነት ይዤላችሁ የቀረብኩት ለኮምፒውተራችን መንቀራፈፍ ምክንያት የሚሆነው ፍራግመንትድ የሆነ ሃርድ ዲስክ ነው። ሃርድ ዲስካችን ለዳታ ስቶሬጅ የምንጠቀምበት ዲስክ ይሄ የድሮው ሙቪንግ ፓርት ያለው ኦልድ ሃርድ ዲስክ ከሆነ የግድ ፍሪኩዌንትሊ ዲፍራግመንት ማድረግ ያስፈልገናል ማለት ነው። ያንን ከግምት ማስገባት አለብን ማለት ነው። ነገር ግን ለዳታ ስቶሬጅ የምንጠቀምበት አዲሱ SSD ወይም ሶሊድ ስቴት የሚባለው ዲስክ ከሆነ ዲፍራግመንቴሽን እሱ ላይ ጥቅም አይሰጠንም ማለት ነው። SSD በራሱ ፈጣንም ስለሆነና ከተሰራበት ቴክኖሎጂ አንጻር ዲፍራግመንቴሽን ብዙም ጥቅም አይሰጠንም ማለት ነው። ፍራግመንትድ ሃርድ ዲስክ የምንለው ምንድን ነው? ኮምፒውተራችን ላይ ፋይል ኮፒ በመናረግበት ወይም ደግሞ ራይት በመናረግበት ጊዜ ፋይሎች ባለው ፍሪ ስፔስ ላይ ነው ራይት የሚደረጉት። ፋይል ክሬት አድርገን ዲሊት አድርገን ሪራይት በመናረግበት ጊዜ ዲሊት በሚደረግበት ጊዜ ፍሪ ስፔሶች ይፈጠራሉ። በዚህ ፍሪ ስፔስ በተፈጠረ ሰዓት ሌላ ፋይል አንጥተን በምንጽፈበት ሰዓት ያንን ፍሪ ስፔስ ለመሸፈን ሲባል አንዷ ፋይል ተበጣጥራ ልትጻፍ ትችላለች። ፍራግመንቴሽን በጊዜ ሂደት እየተደጋገመ በሄደ ቁጥር ኮምፒውተሩ ፐርፎርማንሱ ዲግሬድ እያደረገ ይሄዳል ማለት ነው። ያለ ምንድነው የሚሆነው? ሃርድ ዲስኩ እነኚህ የተበጣጥረው የተቀመጡ ፋይሎችን ሪድ ራይት በሚያደርግበት ሰዓት ካሉበት ቦታ ፈልጎ መገጣጠም ይኖርበታል ማለት ነው። ለመጻፍ ስፕሪድ ሆኖ ተሰበጣጥሮ የተቀመጡ ቦታዎቻቸው ላይ ሄዶ ኮንሶሊዴት አድርጎ መጻፍ ይኖርበታል ሲያነብም እንደዛው። ስለዚህ በዚህ ጊዜ ስሎ ይሆናል ማለት ነው። ፐርፎርማንስ የኮምፒውተራችን ፐርፎርማንስ አጠቃላይ ስሎ መሆን ይጀምራል። ስለዚህ ይህ እንዳይሆን ሃርድ ዲስካችንን የግድ ዲፍራግመንት ማድረግ ያስፈልገናል። ዲፍራግመንት ለማድረግ ደግሞ የተለያዩ ቱሎችን ልንጠቀም እንችላለን። Windows የራሱ የሆነ ቢልቲን ሃርድ ዲስክ ዲፍራግመንቴሽን ቱል አለው ያንን መጠቀም እንችላለን። ከዚህ በተጨማሪ ሰርድ ፓርቲ ቱሎችንም ልንጠቀም እንችላለን ማለት ነው። Windowsን ቢልቲን ዲፍራግመንቴሽን ቱል ለመጠቀም ስፔሲ ብለን ስታርት ላይ እንጽፍና እንከፍተዋለን። ከዛ በኋላ የምንፈልገው ፓርቲሽን ላይ ራይት ክሊክ እናደርግና ኦፕቲስ እንላለን። ከዛም ቱልስ የሚለው ላይ ክሊክ አድርገን በኋላ እንደምታዩት ኦፕቲማይዝ ኤንድ ዲፍራግመንት ድራይቭ ይላል። ኦፕቲማይዝ እንለዋለን ማለት ነው። ልክ ኦፕቲማይዝ ስንለው ፕራይመሪ ሃርድ ዲስኩን እንደዚህ መርጦ ያመጣል። እስከ ታይፓችን ሶሊድ ስቴት ድራይቭ ነው፣ የእናንተ ሌላ ታይፕ ሊሆን ይችላል። የምንፈልገውን ፓርቲሽን ከመረጥን በኋላ ኦፕቲማይዝ የሚለውን እንጫናለን ማለት ነው። እንደምታዩት ችግር ካለበት አናላይዝ የምትለዋ አክቲቭ ትሆናለች ማለት ነው። ስለዚህ ያኔ አናላይዝ ማድረግ ይኖርብናል ማለት ነው። አናላይዝ ካደረግን በኋላ ዲፍራግመንት ይደረግ አይደረግ የሚለውን ይነግረናል ራሱ። ዊንዶውስ ቴል ላይ ዲፍራግመንቴሽን ባይ ዲፎልት ኦን ነው። እዚህ ጋር እንደምታዩት ዊክሊ ስኬጁል ተደርጓል። ዲፍራግመንቴሽን መቀየር ከፈለግን ቼንጅ ሴቲንግስ የሚለውን ክሊክ አድርገን መቀየር እንችላለን። ሌላኛው ለኮምፒውተራችን ስሎ መሆን አንድ አስተዋጽኦ ሊያደርግ የሚችለው ወይም ደግሞ አንድ ምክንያት ሊሆን የሚችለው ሲፒዩ ወይም ደግሞ ሴንትራል ፕሮሰሲንግ ዩኒት የሚጠበቀውን ያህል ስፒዱ ጥሩ ካልሆነ ወይም ደግሞ ይሄ ክሎክ ስፒዱ ከምንጠብቀው በታች ከሆነ ብዙ ጊዜ አንድ ምክንያት ሊሆን ይችላል ተብሎ ይታሰባል።
በተለይ ስክሪን ላይ እንደምታዩት ዩቲላይዜሽኑን በመናይበት ጊዜ ሁሌ ቼክ ስናደርገው 100% አካባቢ 80-90% ከሆነ ሁሉ ጊዜ እንደዛ ከሆነ ምናልባት እሱም አንድ ምክንያት ሊሆን ይችላል ተብሎ ይታሰባል። ነገር ግን ወደ ፕሮሰሰር ጣታችንን ከመጠቆማችን በፊት ሌሎች ነገሮችን ቀይረን ቼክ እናደርጋለን። RAM እና hard disk ወደ ኋላ ይጎትቱታል ተብሎ ነው የሚታሰበው ፕሮሰሰርን። ስለዚህ ፕሮሰሰር ነው ችግሩ ብለን ለመናገር ቀድሚያ RAM እና hard disk አካባቢ ያሉ ችግሮችን ብንፈታ ይመከራል። በተለይ ለዳታ ስቶሬጅ የምንጠቀምበት ዲስክ hard disk ከሆነ እሱን ወደ solid state drive ወይም ወደ SSD ቀይረን ብንሞክር ወይም ደግሞ RAM upgrade አርገን ቀድሚያ ብንሞክር ይመከራል ማለት ነው። ፕሮሰሰርን እንደ ምክንያት ካሰብ ቀድሚያ እነኚህ ነገሮች ማየት ይኖርብናል ማለት ነው። አፕግሬድ ከማድረጋችን በፊት የግድ አፕግሬድ ማድረግ ካለብን ግን ማዘርቦርዱን ኮምፓቲብል መሆኑን ቼክ ማድረግ ይኖርብናል። የማዘርቦርዱ ላይ ያለው ሶኬት ከፕሮሰሰሩ ሶኬት ጋር ማች ማድረጉን እነኚህ ነገሮች መጀመሪያ ማረጋገጥ ይኖርብናል ማለት ነው። እንደ አንድ ምክንያት ከሆነ ፕሮሰሰራችን አፕግሬድ ማድረግ ብንችልም ብዙ ነገሮችን ስለሚነካካብን ያንን ከግምት ማስገባት ይኖርብናል ማለት ነው። የፕሮሰሰራችንን ስፔሲፊኬሽን ማየት ከፈለግን እዚሁ ስታርት ላይ MS info 32 ብለን እንጽፍና እዚህ ጋር ከላይ የምትመጣው ሲስተም ኢንፎርሜሽን የምትባለውን ክሊክ አድርገን እዚህ ጋር እንደምታዩት ሲስተም ሰመሪ የምትባለው ላይ ክሊክ አድርገን በኋላ ፕሮሰሰር የሚለው ጋር ያሳየናል ማለት ነው። የፕሮሰሰራችንን ስፔሲፊኬሽን እዚህ ጋር እንደምታዩት ይሄ ፕሮሰሰር ኢንቴል ኮር i7 እንደሆነና 1.9 ጊጋሄርስ ማለትም 1.9 ቢሊየንስ ኦፍ ኢንስትራክሽንስ ሰከንድ ማከናወን ይችላል ማለት ነው። አራት ኮሮች አሉት፣ 8 ሎጂካል ፕሮሰሰሮች አሉት ማለት ነው። የእናንተ ፕሮሰሰር አነስ ያለ ከሆነ፣ ኮሮቹ አነስ ያሉ ከሆነ፣ ሎጂካል ፕሮሰሰሮቹ አነስ ያሉ ከሆነ ወይም ደግሞ ኦልዱ ዱዋል ኮር ፕሮሰሰር ከሆነ እነኚህ ከሆኑ ምናልባት እሱም የራሱ አስተዋጽኦ ሊኖረው ይችላል። ሌላኛው ምክንያት ሊሆን የሚችለው ኮምፒውተራችን እንዲንቀራፈፍ ወይም ደግሞ ስሎ እንዲሆን ከሚያደርጉት ምክንያቶች ውስጥ ቫይረስ ወይም ደግሞ ማልዌር የምንለው ሊሆን ይችላል ማለት ነው። ማልዌር የምንለው አጠቃላይ የወል ስማቸው ነው። ቫይረስ ከማልዌር ውስጥ አንዱ ታይፕ ነው። ስለዚህ ማልዌር ወይም ቫይረስ ካለው ኮምፒውተራችንን ፐርፎርማንሱን ሊቀንሰው ይችላል። ስለዚህ ጥሩ የሆነ አንቲቫይረስ አፕዴትድ የሆነ ሬጉላርሊ አፕዴትድ የሆነ አንቲቫይረስ ተጠቅመን ቫይረስ ስካን ማድረግ ያስፈልገናል። ዊንዶውስ በራሱ ዊንዶውስ ዲፌንደር የሚባል አንቲቫይረስ አለው። ያንን ዊንዶውስ ዲፌንደር አንቲቫይረስን በመጠቀምም ስካን ማድረግ እንችላለን። ሌሎች አንቲቫይረሶችንም መጠቀም እንችላለን። የትኛውንም አንቲቫይረስ እንጠቀም ብቻ ሌተስት የሆነ አፕዴትድ የሆነ አንቲቫይረስ መጠቀም ይመከራል። ሌላኛው ሊጠቀስ የሚችለው ኮምፒውተራችንን በሎ ፓወር ሞድ ወይም ደግሞ ፓወር ሴቨር ሞድ ላይ አድርገን መጠቀም ሌላው ኮምፒውተራችን ስሎ እንዲሆን ከሚሆንበት ምክንያት አንዱ ነው ማለት ነው። ስለዚህ ዊንዶውስ እዚህ ስክሪኑ ላይ እንደምታዩት ሶስት አይነት የፓወር አማራጮች አሉት። ፓወር ሴቨር፣ ሃይ ፐርፎርማንስ እና ባላንስድ የሚባሉ አሉ። ይህንን ለማስተካከል የት ነው የምንሄደው? ኮንትሮል ፓነል ብለን እንክፈት እና ከዛ ሃርድዌር ኤንድ ሳውንድ ከዛ ፓወር ኦፕሽንስ የሚለው ላይ እንገባለን። ክሬት ፓወር ፕላን ብለን የምንፈልገውን ፓወር ፕላን ክሬት አድርገን መጠቀም እንችላለን ማለት ነው። ፓወር ሴቨርን የምንጠቀም ከሆነ ኢነርጂ ሴቭ ያደርጋል፣ ግን ኮምፒውተራችን ፐርፎርማንሱ ስሎ ይሆንብናል ማለት ነው። ባላንስድ ከሆነ ማይክሮሶፍትም ሪኮሜንድ የሚያደርገው እሱ ነው። ፓወር እና ፓወር ዩዜጁን እና የኮምፒውተሩን ፐርፎርማንስ አመጣጥ ነው ይጠቀማል። ሃይ ፐርፎርማንስ ከሆነ ደግሞ ለፐርፎርማንስ ከፍተኛ ትኩረት ይሰጣል፣ ሞር ኢነርጂ ሊወስድ ይችላል ማለት ነው። የምንፈልገውም ከዚህ ውስጥ እናስተካከል። ሃይ ፐርፎርማንስ ወይም ደግሞ ባላንስድ የሆነውን ይመከራል ማለት ነው። ስለዚህ ክሬት ፓወር ፕላን የሚለው ላይ ከገባን በኋላ ሃይ ፐርፎርማንስ የሚለውን መርጠን ኔክስት እንበለው። ከዛ እዚህ ጋር የምናስተካክላቸውን ነገሮች ማስተካከል እንችላለን። ዲስፕሌይ በስንት ሰዓት ተርን ኦፍ ይሁን ታይም እናስቀምጥለታለን። ፓወር ኮምፒውተሩ ስሊፕ ያድርግ አያድርግ የሚለውን መወሰን እንችላለን። ከዚያ በኋላ ክሬት እንለዋለን ማለት ነው። እንደዚህ ፓወር ፕላኑን ቀየረልኝ ማለት ነው። ስለዚህ በዚህ መልኩ ፓወር ፕላኑን ማስተካከል እንችላለን። ባላንስድ ብናደርገው እየተሻለ ነው። ኢነርጂም ኮንሱም እንዳያደርግብን ፐርፎርማንሱም ስሎ እንዳይሆን ማለት ነው። ላፕቶፕ ላይ ከሆናችሁ በተለይ ቻርጅ ኮንሱም ያደርግባቸዋል ሃይ ፐርፎርማንስ ላይ ካደረጋችሁ። ስለዚህ ባላንስድ ላይ ብታደርጉት እየተሻለ ነው ማለት ነው። ሌላኛው ምክንያት ልንጠቅስ የምንችለው ሌላኛው ኮምፒውተራችንን ስሎ ከሚያደርጉ ምክንያቶች ውስጥ
ሲፒዩ ኦቨርሂት ማድረግ ወይም ደግሞ ከፍተኛ ሙቀት ሲያጋጥመው ማለት ነው። ሲፒዩ በተለያየ ምክንያት ከፍተኛ ሙቀት ሊያጋጥመው ይችላል። ፋኑ ቆሽሾ ባዋራ በመናም በተለያየ ምክንያት ቆሽሾ እንደ ልቡ እየተሽከረከረ ማቀዝቀዝ አቅቶት ሊሆን ይችላል። በጣም ብዙ አፕሊኬሽኖችን ከፍቶ መጠቀም በራሱ ሲፒዩን እንደዚሁ ኦቨርሂት ሊያደርገው ይችላል። አንሪስፖንሲቭ የሆኑ አፕሊኬሽኖችም እንደዚሁ ኦቨርሂት ሊያደርጉት ይችላሉ። ከአዋራ በተጨማሪ አዋራ ከመብዛቱ በተጨማሪ ፋኑ በራሱ ዲፌክቲቭ ከሆነና እንደ ልብ ተሽከርክሮ ማቀዝቀዝ ካልቻለም እንደዚሁ ኦቨርሂት ሊያደርገው ይችላል። ኮምፒውተራችንን የምናስቀምጥበት ቦታ በራሱ እንደዚሁ ሲፒዩን ኦቨርሂት እንዲያደርግ ሙቀት እንዲሰማው ሊያደርግ ይችላል። በተለይ ኮምፒውተርን ጨርቅ ነገር ላይ ወይም ትራስ ላይ አድርጎ መጠቀም ፋኑን ይሸፍነዋል፣ የራሱ የኮምፒውተሩን ወይ የላፕቶፑን ፋን። ሌሎችም ምክንያቶች ሊኖሩ ይችላሉ ሲፒዩ ኦቨርሂት የሚያደርግባቸው። ስለዚህ ሲፒዩ ኦቨርሂት ካደረገ ፐርፎርማንሱ ይቀንሳል። ይህ ብቻ አይደለም፣ ሙቀቱ ከሚጠበቀው በላይ ከሆነ ኮምፒውተራችንን አውቶማቲካሊ ሸትዳውን እስከ ማድረግ ይደርሳል ማለት ነው። ስለዚህ ሲፒዩ ኦቨርሂት እንዳያደርግ አስፈላጊውን ጥንቃቄ ማድረግ አለብን። በተለይ እንዳይቆሸሽ ዴስክቶፕ ከሆነ ፋኑን ማጽዳት ያስፈልጋል። ላፕቶፕም ከሆነ እንደዚሁ መፍታት የምንችል ከሆነ ፈተን፣ ካልሆነ ባለሙያም ጋር ቢሆን አድርሰን መጸዳት ያለበት ካለ ብሎ ማድረግ ካለበት፣ አዋራው እንዲወጣ መደረግ ካለበት አስጸድተን ማጥፋት ማውጣት ያስፈልጋል ማለት ነው። ሌላኛው ምክንያት እስካሁን ያሉትን በሙሉ አይተን ምንም አይነት መፍትሄ ካልመጣ ኦፕሬቲንግ ሲስተሙም ጋር ሊሆን ይችላል ማለት ነው ችግሩ። ኦፕሬቲንግ ሲስተም አፕዴት ፈልጎ ሊሆን ይችላል፣ ኮራፕሽን አጋጥሞት ሊሆን ይችላል። ስለዚህ ሪፔር ማድረግ ካለብን ኦፕሬቲንግ ሲስተሙን ሪፔር ማድረግ ይኖርብናል። ሪፔር አድርገን የማይፈታ ከሆነ ፎርማትም ልናደርገው እንችላለን። ዊንዶውስ ፎርማት አድርገን ሶሉሽን የምናገኝ ከሆነ ፎርማት አድርገን ልንጠቀም እንችላለን። ፎርማትም አድርገን ምንም አይነት ሶሉሽን የማናገኝ ከሆነ ግን በመጨረሻ ሃርድዌር ፌለር ሊኖረው ይችላል ማለት ነው። እስካሁን የጠቀስናቸውን በሙሉ ተጠቅመን ምንም አይነት ሶሉሽን ካላገኘን፣ ፐርፎርማንስ ቼንጅ ካላመጣ ሃርድዌር ፌለር ሊኖረው ይችላል ማለት ነው። ሲፒዩ ሊሆን ይችላል፣ ሃርድ ዲስኩ ሊሆን ይችላል፣ ራሙ ሊሆን ይችላል። ሌሎችም ሃርድዌር ፕሮብሌሞች አጋጥመውት ሊሆን ስለሚችል ማሳየት ወይም ደግሞ የሚቀየሩ ሃርድዌሮችን ከሆኑ ቀይሮ ቼክ ማድረግ የተሻለ ነው ማለት ነው። ስለዚህ በአጠቃላይ እንግዲህ ኮምፒውተራችን ስሎ ሊሆን የሚችልባቸው ዋና ዋና መንስኤዎች፣ ዋና ዋና ምክንያቶች እና መፍትሄዎቻቸው ብዬ ይዤላቸው የቀረብኩት እንግዲህ እነኚህ ናቸው። ሌሎች በጣም ብዙ ምክንያቶች ሊኖሩ ይችላሉ፣ ግን በዋናነት ብዙ ቦታ የሚጠቀሱት እነኚህ ስለሆኑ ነው ይዤላቸው የቀረብኩት። እንደጠቀማችሁ ተስፋ አድርጋለሁ። ስለተከታተላችሁ አመሰግናለሁ። ቻናላችን ላይክ እና ሰብስክራይብ በማድረግ ተጨማሪ ቪዲዮዎች ሲኖሩ እንዲደርሷቸው ይሆናል። ታንክ ዩ።